ድንች ኃይል ይሰጣል በመዋዘ ጥበባት ዲያቆን ዳንኤል ክብረት ድሮ ከልጆች ጋር ስንጫወት ተመተን ከመጣን ወላጆቻችን ይቆጣሉ ለምን ታለቃቅሳለህ የሚለው የመጀመሪያ ቁጣቸው ነው ወይ እዚያው ታግላ አሸንፈ መምጣት ነው አለያም ደግሞ መሸነፍህን አምነ በቀጣይ እንዴት እንደምታሸንፍ ማሰብ ነው ማለቃቀስ መፍትሄ አይሆንም ሶስተኛ ክፍል እያለው ሙሉ ጌታ የሚባል ልጅ እኛ ክፍል ነበረ ስሙ ተለውጧል ሙሉ ጌታ እንደ ጸጋዬ የሚፈራው አልነበረም። ልጆቹም ተንኮለኞች ናቸው መሳቅ ሲፈልጉ ሙሉ ጌታና ማጋጠም ይወዳሉ ጸጋዬ ወፍራም ነው ሙሉ ጌታን ከመሬት ጋር ይሰፋዋል ሙሉ ጌታ ሶስት ጊዜ ይቀጣል ጸጋዬ ያደባየዋል ልጆቹ ይስቁበታል እናቱ ደግሞ እያለቃቀስ ከአትምጣ ያንተ እጅስ ሙቅ ይዟል ወይ ብለው ይገርፉታል አንድ ቀን የሳይንስ አስተማሪያችን ስለ ኃይል ሰጪ ምግቦች አስተማረን ድንች ኃይል እንደሚሰጥ ከነስ አሳየን የሙሉ ጌታ አይኖች በሩ ልቡ ሞቀ አዲስ ሐሳብ የተገለጠለት መሰለው እናቱ የድንሽ ነጋዴ ናቸው ቤቱ የቅዳሜ ገበያ ፊት ለፊት ነበር ቤቱ እንደገባ ድስት ሙሉ የድንሽ ቅቅል በሚጥሚጣ አስቀርቦ ራቱን በላ ጥዋትም ቁርሱ እርሱ ነበር ከዳንቴል በተሰራው ቦርሳው አንድ አምስት ድንች ይዞ መምጣቱ ትዝ ይለኛል በረፍት ሰዓት ሙሉ ጌታ እጅጌውን እየሰበሰበ መጣ ዛሬ ከጸጋዬ ጋር መጋጠም እፈልጋለሁ አለ ተማሪዎቹ ሁሉ የሙሉ ጌታን ኮስ ሰውነት እያዩ ደነገጡ ምን ተፈጠረ ትናንት የተማርነውን ታስታውሳላችሁ አለ ሙሉ ሁላችንም ከበን እናየዋለን ድንች ኃይል ይሰጣል አለ ሙሉ ከዚያም በቦርሳው ያመጣውን ቅቅል ድንች ፈረካክሶ አከፋፈለን እየበላን ራሳችንን በአድናቆት ነቀነቅንለት ትናንትና ዛሬ ጠዋት አንድ ድስት ሙሉ ድንች ነው የበላሁት አለ ሙሉ ጌታ እኛም በተማርነ መሠረት የሰፈረበትን ኃይል ለማወቅ መላ ሰውነቱን አየ ነው አንድ ድስት ሙሉ ድንች ከበላማ ይችለዋል ለራሳችንም ፈራን ልጆች ነበርንና አንዳች ኃይል ከድንች ማግኘቱን አመንን እናቱ ድንች እንደሚነግዱ እናውቃለን ደግሞ አስተማሪያችን ከድንች ኃይል እንደሚገኝ በስዕል ጭምር አሳይተውናል ወይኔ ጸጋዬ ያለቀለት አል ጸጋዬ የመጣ የተወሰኑ ልጆች ጠጋ ብለው የሆነውን ነገር ነገሩት ጸጋዬ ደነገጠ እነ ሙሉ ቤት ድንች እንደ ልብ መሆኑን ያውቃል ድንች ደግሞ ኃይል ይሰጣል ግጠመው ግጠመው አል ነው ተሰብስበን ጸጋዬ ፈራ ሙሉ ትከሻውን ሰበቀ ፈሪ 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 ተንፈር ፈሪ ጩአትና ጭብጨባ ጸጋዬ አንገቱን ሰብሮ መጣ ሙሉ እግሮቹን አንፈራጠጠ ተጋጠሙ ሙሉ በዚያች ቀጫጫ ሰውነቱ ጸጋዬን አነሳው ተሸከመው መሬት ላይ ጣለው ትምህርት ቤቱ አበደ ጉር ተባለ መሬቱን በእግራችን እየረገጥን አጨበጨብንለት የሙሉ አልቃሻነት ከዚያ በኋላ ቀረ ዛሬ ሳስበው ሙሉ ጌታ ኃይል ያገኘው ከበላው ድንች አይመስለኝም ድንች ሀይል ይሰጣል ከሚለው ትረክት እንጂ ጸጋዬንም የሚያስደነገጠው ያ ነው የሙሉ ጌታ ሰውነት አልተለወጠም ያው ቀጫጫው ሙሉ ጌታ ነው እምነቱ ግን ተቀይሯል ጸጋዬን ሲያየው እንዴት እንደሚሮጥ ነበር የሚያስበው ለዚህ ነው ምንጊዜም ተመቶ ሰው? ያውም ሮጦም ተመቶም ተሰድቦም ዛሬ ግን ለማሸነፍ እንጂ ለማልቀስ አልመጣም ሙሉ ከዚህ በፊት እንዲህ አድርገኸኝ እንዲህ ሆኜ እንዲህ ተደርጌ እያለ ቢያላዝን ኖሮ በአእምሮው የሚመጣው ሽንፈቱ ነበር ዛሬ ግን ድንቹን ብቻ ነው ያሰበው ድንች ኃይል ይሰጣል የለቅሶ ፖለቲካ የአሸናፊዎች ፖለቲካ አይደለም በእየዬ የሚሸነፍ የለም እየዬ ልብ ያደክማል ወኔን ይሰልባል በዚህ ዓለም እንደ አይሁድ በየዘመናቱ መከራን የተቀበለ ሕዝብ የለም ዘራቸውን ከምድረ ገጽ ሊያጠፋ የሚችል ሥራ ተሠርቶባቸዋል ግን ዛሬም ባህይ አሉ ለምን አንዱ ምክንያታቸው እየየን አለመውደዳቸው ነው ታላቅነታቸውን፣ ምርጥ ሕዝብነታቸውን ክብርና ገናናነታቸውን በመከራ ውስጥ እንኳን ጽናትና ቆራጥነታቸውን ነው የሚተርኩት ስነ ልቦናቸው ባሸናፊነት እንጂ ባልቃሻነት ላይ አልተመሰረተም ጸጋዬ ወፍራም ነው ያንደባልለናል አይሉ ድንች ኃይል ይሰጣል ብለው ነው የሚያምኑት የሚነሱትም እንደ ሙሉ ጌታ በቁጥርም በመጠንም አንሳው እንደ ጸጋዬ የሚበዙትንና የሚበልጡትን ያሸነፉት በዚህ ስነ ልቦና ነው አሁን አሁን የኢትዮጵያዊነት ስነ ልቦና የየየ ስነ ልቦና እየሆነ ነው እናቴ ኢትዮጵያ ግን እንደ ሙሉ ጌታ እናት ተመተ መታ አታለቃቅስ ትላለች እንዲህ እንዲያደረገኝ እያለ የሚያለቃቅስ ልጅ አትወድም ወይ በርትተ ተጋፈጥ ወይ ተቀብለ ዝም በል የእርሷ ወታደሮች ቁስላቸውን አስረው የሚዋጉ እንጂ ቁስላቸውን እያዩና እያሳዩ የሚያለቃቅሱ አይደሉም የየየ ስነ ልቦና ችግርህን ቀና ብለ እንድታየው ያደርግሃል ችግርህ ከላይ አንተ ከታች ከሆንክ ደግሞ አቋም የተሸናፊነት ይሆናል አፍሪካ አሜሪካውያንን የጎዳቸው አንዱ ስነ ልቦና ይሄ ነው ይባላል አዛውትራው የደረሰባቸውን ጭቆና ያጋጠማቸውን መገፋት የሆነባቸውን ግፍ ያስቡታል ይተርኩታል ፊልም ዘፈን ያደርጉታል ይቆዝሙበታል ስላላቸው አቅም ኃይል ችሎታ ልዩ ጸጋና ብርታት አይተርኩም የታሪክ እስረኛ የመሆን እጣ ውስጥ ይገባሉ ትርክታቸው ሊያደርጉት በሚችሉት ላይ ሳይሆን ከዚህ በፊት በሆነባቸው ላይ ይመሰርቱታል ያንን የኋላውን ሲተርኩት እንኳን በጀግንነት በጽናትና በቆራጥነት መንፈስ ሳይሆን በተሸናፊነት መልኩ ነው ትናንትም ሆነ ዛሬ ችግሮች ነበሩ ይኖራሉ እንደ ህዝብ እንደ ሀገር ያጋጠመን ነገር ይኖራል ወሳኙ ነገር ግን ምንገጠመን ሳይሆን እንዴት እንተርከዋለን ነው ኢትስ ኦል አባውት ዘ ስቶሪ እንዲሉ መቱኝ ተመታው መታቱኝ አስመቱኝ እያሉ ማለቃቀስ ወኔን ይሰልባል እንጂ ጀግናን አያፈራም እየዬ ለአሸናፊነት አያበቃም ቁስልን ማከም እንጂ ማከካ የጀግና ህዝብ ስነ ልቦና ሙሉ ጌታ ወፍራም ነው ከዚህ በፊትም መቶኛል የሚል ሳይሆን ድንች ኃይል ይሰጣል በሚል የሚገነባ ነው ዋናው ጉዳይ ማነ አይደለም ምን ታምናለ ነው ዳዊትን በጎልያድ ፊት ያቆመው እምነቱ ነው አቅሙ አይደለም ድንች ኃይል ይሰጣል እየዬ ልብ ያደክማል አበቃው